ቲክቶክን በመጠቀም የዩቲዩብ ቻናላችንን ማሳደግ እንደምንችል ታውቃላችሁ? ካላወቃችሁ ዛሬ እንዴት እንደምንችል አብረን እናያለን። አብራችሁን ቆዩ። ሰላም እንዴት ናችሁ? ቲክቶክ ከቅርብ ጊዜ ወዲህ ባለማቀፍ ደረጃ እንዲሁም በሀገራችን ተወዳጅ የሆኑ ካሉ የሶሻል ሚዲያ ፕላትፎርሞች አንደኛው ለመሆን በቅቷል። በጣም የሚገርመው ይህ የሶሻል ሚዲያ ፕላትፎርም ከ1.5 ቢሊዮን ጊዜ በላይ ዳውንሎድ በመደረግ እንዲሁም ደግሞ ከ800 ሚሊዮን በላይ አክቲቭ የሆኑ ዩዘሮች አሉት። ስለዚህ ይሄንን ዳሪፍ አድቫንቴጅ በመጠቀም እንዴት የዩቲዩብ ቻናላችንን ማሳደግ እንደምንችል ዛሬ አብረን እናያለን። አንደኛው ስቴፕ የዩቲዩብ ቻናላችንን ከቲክቶክ አካውንታችን ጋር ሊንክ ማድረግ ይጠበቅብናል። እንዴት ማድረግ እንደምንችል አሁን አብረን የዩቲዩብ አካውንታችንን ከቲክቶክ አካውንታችን ጋር ለማገናኘት በጣም ቀላል ነው። እንደምታዩት ወደ ቲክቶክ አካውንታችን ከገባን በኋላ ምንም የተለየ ነገር አይኖርም። ስማችን፣ ምን ያህል ፎሎወር እንዳለንና ከዛ ኤዲት ፕሮፋይል ነው የሚለው። ምንም አጠገቡ የተቀመጠ ነገር የለም። ስለዚህ ዩቲዩባችንን ለማስገባት በቀጥታ ሄደን ኤዲት ፕሮፋይል በምንለው ጊዜ እንደምታዩት ፕሮፋይል ኤዲቲንግ ዊንዶ ይከፈትልናል። ስማችን አለ፣ ሊንኮች አሉ፣ ዩዘርኔም አለ። አሁን የፈለግነው ዩቲዩባችንን አድ ማድረግ ስለሆነ ወደ ታች ስክሮል ስናደርግ እንደምታዩት ኢንስታግራም እና ዩቲዩብ ሊንካችንን አድ እንድናደርግ ይጠይቀናል። ስለዚህ አሁን የፈለግነው ዩቲዩብ ስለሆነ ቀጥታ አድ ዩቲዩብ ቱ ዩር ፕሮፋይል የምትለዋን ክሊክ በምናደርግ ጊዜ ወደ ሌላ ፔጅ ነው የሚሄደው። ምናልባት ከዚህ በፊት የከፈትናቸው የዩቲዩብ እንዲሁም የጂሜል አካውንት ካለን ይጠይቀናል። እንደምታዩት ሁለት አካውንቶች አሉ። እኔ ግን ለጊዜው ዩቲዩብ የከፈትኩት በላይኛው አሚጎ ሶኒ በሚለው ስለሆነ የላይኛውን ሰሌክት በማደርግለት ጊዜ ቀጥታ ወደ አግሪመንት ፔጅ ነው የሚወስደኝ። ምናልባት እንደምታዩት ቲክቶክ የሚፈልጋቸው ነገሮች አሉ። ስለዚህ ያው ማንበብ ትችላላችሁ። ግን ምንድን ነው የሚያደርገው እዚሽ ጋር አሎው እንድንለው ነው የሚፈልገው። ስለዚህ እሽ ጋር መተን አሎው በምንለው ጊዜ ቀጥታ አድ ነው የሚያደርግልን። እንደምታዩት ኤዲት ፕሮፋይል ከሚለው አጠገብ የዩቲዩብ ብላክ የተሰራ ሎጎ ተቀምጧል። ስለዚህ ያ የዩቲዩብ አይከን ነው። እሷን ክሊክ በምናደርግ ጊዜ በቀጥታ ወደ ዩቲዩብ ቻናላችን ሰዎችን ሪዳይሬክት ነው የሚያደርገው። እንደምታዩት ቀጥታ ወደ ዩቲዩብ አካውንታችን ሰዎችን ይወስዳል ማለት ነው። ሁለተኛው የሰራናቸውን ቪዲዮዎች እንደ ሙቪ ትሬለር መጠቀም ማለት ነው። ይህም ማለት ለምሳሌ ፊልሞች አይታችሁ ከሆነ ሙቪ ትሬለር ተብሎ የአንድ ደቂቃ ወይም የሁለት ደቂቃ ቪዲዮዎች ቀድሞ ፖስት ይደረጋሉ። ያንን ቪዲዮ በምናይ ጊዜ ለፊልሙ ያለን ጉጉት ይጨምራል። ስለዚህ እችን ስትራቴጂ ነው እኛም የምንጠቀመው። የሰራነው ቪዲዮ ላይ የምንፈልጋትን ወይም ኢምፖርታንት የሆነችዋን የመጀመሪያውን ፓርት ብቻ ክሮፕ አድርገን ወይም ቆርጠን ቲክቶክ ላይ ፖስት እናደርገዋለን። ከዛ ተመልካቾች በዛ ቪዲዮ ተነሳሽነት እንዲኖራቸው ወይም ቪዲዮችንን የማየት ፍላጎት እንዲኖራቸው ካደረግን በኋላ ሊንክ ነው እናረጋችሁ። ቀጥታ ይህን ቪዲዮ ሙሉን ማየት ከፈለጋችሁ ዩቲዩብ ላይ ያለላችሁ ብለን ሊንክ እናረጋችኋለን፣ ወይም ወደ ዩቲዩብ እንመራችኋለን። ከዛ በተጨማሪ ደግሞ ባዮዋችን ላይ የዩቲዩብ አካውንት ምልክት አለች ወይም የዩቲዩብ ሎጎ አለች። እሷን ክሊክ ስታደርጉ ወደ ዩቲዩብ ይወስዳችኋል ብላችሁ መንገድ ነው የምንመራቸው። ስለዚህ በዚህ መንገድ ተመልካቾቻችን ሙሉ ቪዲዮን የማየት ተነሳሽነት ሲኖራቸው ያችን ክሊክ አድርገው ወደ ዩቲዩብ ይሄዳሉ። ብዙ ሰብስክራይበር ይኖረናል፣ ብዙ ዋች አወር ይኖረናል ማለት ነው። የዛሬን አበቃው። ቪዲዮ እንደወደዳችሁት ምንም ጥርጥር የለኝም። ቪዲዮን ከወደዳችሁት ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀ ጊዜ እንዲደርሳችሁ ይሁን። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ ፒስ።